ውድ ቤተሰቦቼ እንደምከርማችኋል ከጃችሁ ሳትለዩ የምታነቧቸው ልብ ወለድ መጻሕፍትን የምትፈልጉ ከሆነ የሲድኒ ሼልደን መጻሕፍቶችን አንብቡ ይላሉ አንቱ የተባሉ ደራሲያንና አንባቢያን። ታዲያኔም በዚህ ጥበበኛ እጅ ተጽፈው ከዚህ ቀደም አስኳል የሚል ልብ ወለድን ባበረከተልን ተርጓሚ ፋንታሁን ኃይሌ የተተረጎመውን ዘለግ ያሉ ገጾች ያሉትና ቀድሞ ለመገመት አዳጋች በሆነ የታሪክ ፍሰት ውስጥ ለተንኮለኞች ሴራ የተጋለጠች የፍቅር ምንነትን የተካነች ነገር ግን አንቱ የተባሉ ሰዎች ሳይቀሩ የሚከዷት ነፍስ ያላትን ገጸ ባህሪ ከተለያዩ የስለላና የበቀል ታሪኮች ጋር እያዋዛ ይዞን የሚጓዘውን ይህንን መጽሐፍ ይዤላችሁ ስቀርብ ደስ እያለኝ ነው። ታዲያ እናንተም እንደ ሁልጊዜው ትረካውን ላይክ በማድረግ ጀምሩ። ለሌሎች የሚደርስ ዘንድ ሐሳብና አስተያየታችሁን በኮመንት ቦታው ላይ አስቀምጡልኝ እያልኩ ወደ ዝግጅት ያልፋለሁ። አመሰግናለሁ። የምትለብሰው ለሞቷ ለመዘጋጀት እንደሆነስ በሚል እየተገረመች ልብሶቿን በጥንቃቄ ለበሰች። ለሞት ሙሽራ የለው። ለምሽቱ የመረጠችው ካር የተሰራ ረጅም ሙሉ ቀሚስና ተረከዘ ረጅም የሆነውን አብሮ ሊሄድ የሚችለውን ቀይ ጫማ መርጣ ተጫማች። አለባበሷን በቁም ስተው ተመለከተችውና ጥሩ መሆኑን ለራሷ አረጋገጠች። የእርሷን ፊት ገርጥቷል። መስታወት፣ አዎ መስታወት ነው በግርግዳ ላይ ያለ፣ ነገር ግን አዳምጦ መልስ ሊሰጣት የሚችል ይመስል። ዛሬ ምሽት በሕይወት መኖሬን እቀጥላለሁ ወይስ እሞታለሁ በማለት ጠየቀችው። ከ15 ደቂቃዎች በኋላ ሜሪ፣ ቤቲና ቲም ወደ አዳራሹ በመግባት እንግዶቹን ሰላምታ እየሰጡ አዳራሹን አቋርጦ አለፉ። በዚህ ጊዜ መረበሻቸውን ላለማሳወቅ ሞክረው ነበርና ተሳክቶላቸዋል። በክፍሉ በሌላኛው ጎን አካባቢ እንደደረሱ ሜሪ ወደ ልጆቹ ዞር በማለት የምትሰሩት የቤት ስራ ተሰጥቷቸዋል አይደል? ስለዚህ ወደ ክፍላችሁ ተመልሳችሁ ሂዱ እሺ? አለቻቸው ድምጿን ከፍ አድርጋ። ልጆቿ ሲሄዱ ተመለከተቻቸውና ለመናገር ጉሮሯን ተናነቃት። አባት የሌላቸውን ልጆች በሰው ሀገር ላይ በትኛቸው። አቤቱ አምላኬ ማይክ በማድረግ ላይ ያለውን በአምላኬ ተራድኢነት እንደሚያውቀው ተስፋ አደርጋለሁ አለች ለራሷ። ከፍተኛ የሆነ የምትሰብር ድምፅ ተሰማ። በጭንቀት ላይ ያለችው ሜሪ ወደ ላይ ዘለለች። የተፈጠረውን ነገር ለማየት ዙሪያዋን ታማትር ጀመር። የልቧ ምት ጨመረ። አንድ አስተናጋጅ መጠጥ በትሪ ሳህኖች ይዞ በሚሄድበት ወቅት አመልጦት ወለሉ ላይ ስለተከሰከሰበት ስብርባሪዎቹን እየለቀመ ነበር። ይህን ስታውቅ ሜሪ ራሷን ለማረጋጋት ታገለች። ኤንጀል እሷን ለመግደል ያቀደው እንዴት ይሆን? ለድግስ ያሸበረቀውን አዳራሽ ቃኘችው። ፍንጭ የሚሰጥ አንዳች ነገር አልነበረም። ልጆቹ አዳራሹን ለቀው እንደወጡ ወዲያውኑ ኮሎኔል ማክሌን ወደ በሩ አጅቦ እየወሰዳቸው መኪናው በር አጠገብ መሳሪያ ታጥቀው ለቆሙት የባህር ኃይል ኮማንዶ ወታደሮች ወደ አምባሳደሯ ቢሮ ወሰዷቸው። አዎ ከእይታችሁ ውጭ እንዳይሆኑ እሺ፣ ጥንቃቄ አድርጉ አደራ በማለት ትዕዛዝ ሰጣቸው። ቤቲ ወደ ኋላ ቀረታለችና እውነት እናቴ ምንም አትሆንም? ደህና ነው የምትሆነው፣ ምንም አያጋጥማትም በማለት ለቤቲ ቃል ገባላትና የገባላት ቃል እውነት እንዲሆን ጸልየ። ማይክ ስላዴ ቤቲና ቲም ሲሸኙ ከተመለከታቸው በኋላ ሜሪን ለመፈለግ ሄደ። ልጆቹ በመንገድ ላይ ናቸው፣ አንዳንድ ላያቸውና ልፈትሻቸው የሚገቡኝ ነገሮች ስላሉ አሁን መሄድ አለብኝ፣ እመለሳለሁ ሲላት ትተኸኝ አትሂድ አለችው። ቃላቶቹ ሳታሰቡ ያመለጧት ናቸው። አብሬ መሄድ እፈልጋለሁ አለችው። ለምን? ወደ እርሱ ተመለከተችና ቅንነት በተሞላበት አነጋገር ካንተ ጋር ሰው እንደነት ይሰማኛል አለችው። ይሄ አቅጣጫ ለማስለወጥ ይጠቅመኛልና ነይ አብረን እንሄድ አላት።
ሜሪ ከኋላው በጣም ተጠግታ ትከተለው ጀመር። ኦርኬስትራው መጫወት ጀምሯል። ተጋባዥ እንግዶቹም እየደነሱ ነው። ባንዱም የሚጫወተው የአሜሪካንን ምርጥ ሙዚቃዎችን ስለሆነ እንግዶቹ በከፍተኛ ደረጃ ራሳቸውን እያዝናኑና እየተደሰቱ ነው። የማይደነሱት እንግዶች በአስተናጋጆች የሚቀርብላቸውን ሻምፓኝ እያነሱ ይጎነጫሉ። ሌሎቹ ደግሞ ከበፌው ምግብ በማንሳት ራሳቸውን ይጋብዛሉ። በክፍል ውስጥ የተለየ ድባብ ሰፍኗል። ሜሪ ቀና ብላ ስታይ ቀይ፣ ነጭና ሰማያዊ ፊኛዎች በብዛት በመንሳፈፍ ላይ መሆናቸውን አስተዋለች። ደስታ የተሞላበት በዓል ሆኗል፣ ሞቴ በዓሉ አካል ካልሆነ በስተቀር በማለት አሰበች። አንድ እንግዳ ታኳት በማለፉ ሌላ ጭንቀትና ጥርጣሬ ውስጥ ገባች። ህዋሳቶቿ በጭንቀት በጣም ከመወጣጠራቸው የተነሳ ለመጮህ ተቃርባለች። ኤንጀል በዚህ ህዝብ መሃል ተኩሶ ሊገለኝ ወይስ በጩቤ ሊወጋኝ ስትል ለራሷ አሰበች። ስጋቱ ልትቋቋሙ ከምትችለው በላይ ሆነባት። በሚስቁና በሚደነሱት ሰዎች መካከል የአደጋ ተጋላጭነትና የብቸኝነት ስሜት ተሰማት። ኤንጀል በአሁኑ ጊዜ በማንኛውም ቦታ ሊገኝ ወይም ሊሆን ይችላል። በዚህ ደቂቃም እየተመለከታት ይሆናል። ኤንጀል እዚህ ነው ብለህ ታስባለህ? አላውቅም፣ ከሁሉም በላይ አስፈሪው ነገር ይሄ ነው ካላት በኋላ በፊቷ ላይ የሚንጸባረቀውን ሁኔታ አስተዋልና፣ አየሽ አንቺ መሄድ የምትፈልጊ ከሆነ ሲላት አቋረጠችውና፣ አልሄድም። እኔ ወጥመድ ውስጥ ያለው የማታለያ ወይም የመሳቢያ ምግብ እንደሆንኩ ይነግረኛል። ያ የማታለያ ወይም የመሳቢያ ምግብ ከሌለ ደግሞ ወጥመዱን መርገጥ አያስፈነጠረውም። ራሱን በመስማማት ነቀነቀና እጇን ጨመቃት። ትክክል ብለሻል አላት። ኮሎኔል ማክሌን ወዳሉበት መጣና፣ ሁሉም ቦታ በጥንቃቄ ፈትሸናል ማይክ፣ ነገር ግን አንድም ነገር ማግኘት አልቻልንም። ያለ ማግኘታችንን አልወደድኩትም። ሌላ ምልከታ እናካሂድ። ማይክ በአካባቢው ቆሙ ለነበሩ አራት የጥበቃ አባሎች ምልክት ሲሰጣቸው ሜሪ አጠገብ በመምጣት ከቧት ቆሞ፣ አሁኑኑ መለሳለሁ አላት ማይክ። ሜሪ በጭንቀት ምራቋን አውጥችና እባክህን አለችው። ማይክና ኮሎኔል ማክሌን በአነፍናፊ ውሾች በሚታገዙ ሁለት ወታደሮች ታጅበው በፎቁ ላይ ያሉትን ክፍሎች እያንዳንዳቸውን በጥንቃቄ ፈተሹ። ምንም ነገር የለም። ማይክ ምንም ነገር የለም እኮ አለ። ከመኖሪያ ቤቱ ጀርባ በኩል ያለውን ደረጃ በመጠበቅ ላይ ካለው የባህር ኃይል ኮማንዶ ጋር ተነጋገሩ። እንግዳ የሆኑ ሰዎች ወይም ግለሰብ ወደዚህ መጥተው ነበር እንዴ? አልመጡም ጌታዬ። በአጠቃላይ ሲታይ ጸጥታ የሰፈነበት የእሁድ ምሽት ሆኖሎታል አለው። ጸጥታ የሰፈነበት? ሆ ተገቢውን አባባል አይደለም፣ በማለት ማይክ በምሬት አሰበ። እንግዶቹ ወዳሉበት የምድር ቤት አዳራሽ ሄዱ። የታጠቀ ወታደር በሩ ላይ ቆሞ ነበርና ለኮሎኔሉ ሰላምታ ከሰጠ በኋላ ወደ አንድ ወገን በመሆን እንዲገቡ ለቀቀላቸው። ኮሪና ሶኮሊ አልጋው ላይ ተኝታ በሮማንያኛ ቋንቋ የተጻፈ መጽሐፍ እያነበበች ነበር። ቆንጆና ብሩህ አእምሮን የታደለች ወጣት ናት። የሮማንያውያን ብሔራዊ ሀብት እርሷን በአፈንጅነትና በፈንጅነት ሊጠቀምባት ይችል ይሆን? የኤንጀል ረዳት ትሆን እንዴ? ለማንኛውም መጠርጠሩ። ኮሪና ቀና ብላ ተመለከተችና፣ ግብዣ ላይ ባለመገኘት ያዝናሉ። ሁኔታው አስደሳች ይመስላል። ኦ ደህና፣ እሺ። ለማንኛውም እዚህ ቆይና መጽሐፌን ማንበቤን እጨርሳለሁ። እንዳልሽው አድርጊ አላት ማይክ። ከዚያም በሩን ዘጋና ምድር ቤቱን እንደገና ለማየት እንሞክር አለ። ወደ ኩሽናው ተመልሰው ሄዱ። መርዝስ ቢሆን መርዝ ይጠቀው ይሆን እንዴ? በማለት ኮሎኔሉ ጠየቀ። ማይክ ራሱን ነቀነቀና በመርዝ መግደል
አካባቢውን በማናጋት ዝናን የሚያንጸባርቅ የሚያኩራራ በመላው ዓለም አጃይብ ሊያሰኝ በፎቶግራፍና በፊልም ተቀርጾ ሊተላለፍ የሚችል ስላልሆነ ይሄ በኤንጅል ዘንድ የሚመረጥ አይደለም። ኮንትራቱም ይሄንን ለመከወን አይደለም። የኤንጅልና የኮንትራት ሰጪዎቹ ወይም የኮሚቴዎቹ ፍላጎት ድብልቅልቅ ያለና ነውጥ የሚፈጥር ፍንዳታ ነው። ማይክ፣ ማንም ሰው ቢሆን ወደዚህ ቦታ ፈንጂዎችን ማስገባት አይችልም። የእኛ የፈንጂ ጠበብቶችና ባለሙያዎች አካባቢውን በጥንቃቄ ፈትሸውታል። አነፍናፊ ውሾቹም ሁሉንም ቦታዎች አስሰዋል። ስለሆነም አካባቢው በሙሉ ከፈንጂ የጸዳ ነው። እጣሪያ ላይ ሆኖ ሊመታን ወይም ሊያጠቃን አይችልም። ምክንያቱም በጣሪያው ላይ መቺ ኃይሎችና አነጣጥሩ ተኳሾች አሰማርተናል። ስለሆነም ከዚያ ላይ ሊታሰብ የማይችል ነው። አንድ መንገድ መኖር አለበት። እንዴት? እንዴት ያለ መንገድ? የኮሎኔል ማክሊን ጥያቄ ነበር። እኔ አላውቅም፣ ኤንጅል ግን ያውቀዋል። ቤተ መጻሕፍቱንና ቢሮዎቹን እንደገና የፈተሹ ቢሆንም ምንም ነገር አላገኙም። አስር አለቃውና በእርሱ ስር የተመደቡት ሰዎች ፊኛዎች የተነፉበትንና ወደ አዳራሹ እንዲገቡ የተደረጉበትን የዕቃ ማስቀመጫ ክፍሉን ሲያልፉ ፊኛዎቹ ሲንሳፈፉ እየተመለከቱ ነበር። ውኑ አደለ? አለ የአስር አለቃው። አዎ በጣም ውብ አለውና አብረው መራመድ እንደጀመሩ ማይክ ስላደይ ቆም አለና የአስር አለቃ እነኚህ ፊኛዎች ከየት ነው የመጡት? ፍራንክፈርት ከሚገኘው የአሜሪካ አየር ኃይል የጦር ሰፈር ነው የመጡት ጌታዬ። ማይክ የሂሊየም ሲሊንደሮቹን እየጠቆመ እነዚህስ? በማለት ጠየቀው። ከተመሳሳይ ቦታ ነው የመጡት። አንተ በሰጠው መመሪያ መሰረት ነው ታጅበው ወደ እኛ መጋዘን እንዲገቡ የተደረጉ ጌታዬ። ማይክ ስላዴ ኮሎኔል ማክሌን እንደገና ከፎቅ እንጀምር አለውና ለመሄድ ዞር ሲሉ የአስር አለቃው ኦ ኮሎኔል፣ እርሱ የላኩት ሰውዬ የሰራባቸውን ሰዓቶች በሰዓት መቆጣጠሪያ ፎርም ላይ ሳያሰፍር ረስቶ ነው የሄደው። ለመሆኑ ክፍያው የሚፈጸምለት በወታደር ያበል ደንብ ነው ወይስ በሲቪል? በማለት ጠየቀው። ኮሎኔል ማክሌን ተቆሳተርና የምን ሰው ሲለው ፊኛዎቹን እንዲነፋ ኃላፊነት ሰጥተው የነበረው ሰው። ኮሎኔል ማክሌን ራሱን ነቀነቀና እኔ ፈጽሞ ማን ነው እርሱን የመደበው ያለ? ኤዲ ማልትዝ እርስዎ ኖት የመደቡት በማለት ነው ይዞት የመጣው። ኤዲ ማልትዝ እኔ እሱን ያዘዝኩት ወደ ፍራንክፈርት እንዲሄድ ነበር። ማይክ ወደ አስር አለቃው ዞር አለና በተቻኮለ አነጋገር ሰውየው ምን አይነት መልክ ነው ያለው በማለት ጠየቀው። ኦ ወንድ አልነበረም ጌታዬ፣ ሴት ነበረች። እውነቱን ለእናንተ ለመንገር ያህል በአፈጣጠሯ በእጅጉ ስገረም ነበር የቆየሁት። ቅርጸ ቢስ እንግዳና ልዩ አይነት መልክ ያላት፣ በጣም ወፍራምና በጣም አስቀያሚ የሚያስቅ የአነጋገር ዘይቤ ያላት፣ በእብሪት የተወጠረች፣ በድቡልቡል ፊቷ ላይ የፈንጣጣ በሽታ ጠባሳውን የተወባት ሴት ናት። ማይክ በጉጉት መንፈሱ ተቀሰቀስና ለኮሎኔል ማክሌን እንዲህ አለው፣ የአስር አለቃው የተናገረው አዎ፣ ሃሪ ላንትዝ ስለ ኒዮሳሞኔዝ ለኮሚቴው ከሰጠው መግለጫ ጋር የሚመሳሰል ነው። ተደብቆ የነበረውና በእጅጉ ሲያደክማቸው የነበረው አስደንጋጩና አሳሳቢው ነገር መገለጡ ሁለቱንም ወዲያውኑ እንዲደመሙ አደረጋቸው። ማይክ ስላዴ ረጋ በማለት አቤቱ አምላኬ፣ ኒዮሳሞኔዝ ማለት የኤንጅል ናት በማለት ተገረምና ወደ ሲሊንደሮቹ እየተመለከተ ፊኛዎቹን ከእነዚህን የሞላቸው በማለት ጠየቀ። አዎ ጌታዬ፣
ሁኔታውም የሚያስገርም ነበር። ሲጋራ ባቀጣጠልኩበት ወቅት እንዳጠፋን ባረከችብኝ። በዚህ ጊዜ ሂሌም ተቀጣጣይ አይደለም ባጨስ ምን አለበት አልኳት። እርሷም ማይክ ፊኛዎቹን ቀና ብሎ አየና፣ ፈንጆቹ አዎ፣ ወይም ተቀጣጣይ ነገሮቹ ያሉት ፊኛዎች ውስጥ ነው ሲል ሁለቱም ሰዎች ረዘም ብሎ በተሰራው ጣሪያ ላይ በሚንሳፈፉት በጣም አስደናቂ በሆኑት በቀይ በነጭና በሰማያዊ ፊኛዎች ላይ አተኮሩ። ፊኛዎቹን ለማፈንዳት በርቀት በሚቆጣጠር መሳሪያ ወይም በሪሞት ኮንትሮል ትጠቀማለች ካለ በኋላ ወደ አስር አለቃው ዞር አለና፣ ስፍራውን ለቃ ከሄደች ምን ያህል ጊዜ ሆናት በማለት ጠየቀው። ከአንድ ሰዓት በፊት ይሆናል የሚል ነው ግምቴ። ከጠረጴዛው ስር ደብቃ ያስቀመጠችውና በተወሰነ የጊዜ ገደብ የተሞላው መሳሪያ ሰዓቱ ሊያልቅ ወይም ድምፅ ሊያሰማ 6 ደቂቃዎች ብቻ ቀርቶታል። ማይክ በጭንቀት ተውጦ ሰፊውን ክፍል ባይኑ ቃኝ ታደረገውና፣ አንድ ቦታ አስቀምጣ ይሆናል። በማንኛውም ሰከንድ ሊፈነዳ ይችላል። ከመፈንጃው ጊዜ ቀድመን ልናገኘው የምንችልበት ሁኔታ ደግሞ አዎ፣ በጭራሽ የለም። ሜሪ እነርሱ ወዳሉበት እየመጣች ነበርና ወደ እርሷ ዞር አለና፣ ተጋባዥ እንግዶቹን ከአዳራሹ ማስወጣትና አዳራሹን ነፃ ማድረግ አለብሽ። ፍጠኝና ክፍሉን ለቀው እንዲወጡ ንገሪያቸው። ከአንቺ አንደበት ቢሰሙት የተሻለ ከመሆኑም በቀር ቅቡልነትም ይኖረዋልና ሁሉም ወደ ውጭ እንዲወጡ አድርጊ። ሜሪ ግራ በመጋባት ማይክን እየተመለከተች፣ ግን ለምን? ምን ተፈጠረ? በማለት ጠየቀችው። እስካሁን ሲያንከራትተንና ሲያስጨንቀን የነበረውን ነገር አግኝተነዋል። በእጁ እያመለከታት እነኛ ፊኛዎች ናቸው ገዳዮቹ አላት፣ ፊቱን አኮሳትሮ። ሜሪ ቀና ብላ ተመለከተችውና ታላቅ ድንጋጤ በፊቷ ላይ እየተስተዋለባት፣ ልናወርዳቸው አንችልም ስትለው፣ ማይክ በቁጣ እዚያ ያሉትን ፊኛዎች ያቸው እስቲ፣ በሺ የሚቆጠሩ እኮ ናቸው። አንድ በአንድ እየጎተትሽ ለማውረድ ስትጀምሪ። ለመናገር የፈለገች ቢሆንም ጉሮሯ በጣም ስለደረቀ ተቸገረች። እንደምንም ብላ ማይክ፣ እኔ ዘዴውን አውቀዋለሁ አለችው። ማይክ እንዲሁም ኮኔል ማክሌን በአባባሏ ተገርመው አተኩረዋት ጀመር። ጣሪያው ወደ ጎንና ወደ ጎን ይከፈታል አለቻቸው። ማይክ ስሜቱን ለመቆጣጠር እየሞከረ እንዴት ነው የሚሰራው? የራሱ የሆነ በኤሌክትሪክ የሚሰራ መዝጊያና መክፈቻ አለው። ይህም አይሆንም፣ ኤሌክትሪክ ነክ ወይም በኤሌክትሪክ የሚሰራ መሆን የለበትም። እሳት ሊፈጥር የሚችል ማንኛውም ነገር ፊኛዎቹን ሊያፈነዳቸው ይችላል። በእጅ ሊሰራ አይችልም። ይቻላል። ጣሪያው ለሁለት ተከፍሎ የተሰራ ነው። በሁለቱም በኩል ለመጠቅለያ የሚያገለግል ማኖቬላ ተገጥሞለታል አለቻቸው። ሁለቱ ሰዎች እንደተደናገጡ ወደ ፎቅ ሮጡ። መጨረሻ ወለል ላይ ሲደርሱ አንድ የተከፈተ በር አገኙ። በሩ በጣሪያው ላይ ለዕቃ ማስቀመጫና ጣሪያውንና ኮርኒሱን ለማጽዳት ሲፈለግ እንዲያገለግል ወደ ተሰራ ክፍል የሚወስድ ነበር። እየተጣደፉ ወደ ውስጥ ገቡ። ከእንጨት የተሰራ መንሰላል አገኙ። ሰራተኞች የአዳራሹን ጣሪያ ወይም ኮርኒሱን ለማጽዳት ይጠቀሙበታል። ማኖቬላው ከግድግዳው ጋር ተያይዞና ታስሮ አገኙት። በሌላ ጎን በኩል ሌላ ማኖቬላ መኖር አለበት አለ ማይክ። በጠባቡ የእግር መንገድ በጥንቃቄ እየተራመደ ከስሩ በርቀት በመዝናናት ላይ ያሉትን ሰዎች ላለማየት እየሞከረ ባለበት ወቅት በድንገት ንፋስ ብዛት ያላቸው ፊኛዎችን ከእርሱ ጋር እንዲጋጩ አደረጋቸው። ወዲያውኑ አዳለጠውና
አንድ እግሩ ከጠባቧ መንገድ ውጭ ሆኖ ተንጠለጠለ። ሚዛኑ ሳተና መውደቅ ጀመረ። እየወደቀ ባለበት ወቅት ሳንቃውን አፈፋ አድርጎ በመያዝ እንደምንም በቀስታ ተንጠልጥሎ ወደ ላይ በመውጣት ሊተርፍ ቻለ። ሰውነቱ በላብ ተዘፍቋል። ቀሪውን እርምጃውን ቀስ በቀስ አጠናቀቀና ግድግዳው ላይ ያለውን ሌላው ማኑቬላ አገኘው። ዘገጁ ነኝ በማለት ማይክ ለኮነሊው ነገረው። ከዚያም ተጠንቀቅ፣ ምንም አይነት ድንገተኛ እንቅስቃሴ መኖር የለበትም አለው። እሺ አለ ኮሎኔሉ። ማይክ ማኑቬላውን በጣም በቀስታ ያዞር ጀመር። በጠረጴዛው ስር ተሸፍኖ የተቀመጠው የሰዓት ማጥመጫ 2 ደቂቃ ብቻ መቅረቱን ያመለክታል። ማይክ በፊኛዎቹ ምክንያት ኮሎኔል ማክሌን ማየት ባይችልም ሌላኛው ማኑቬላ ሲጠቀለል ድምፁ ይሰማው ነበር። በቀስታ በጣም በቀስታ ጣሪያው እየተንሸራተተ ወደ ተለያየ አቅጣጫ መከፈት ጀመረ። ጥቂት ፊኛዎች ያገኙትን ክፍተት በመጠቀም በሂሊየሙ እየተገፉና እየተንሳፈፉ የምሽቱ አየር ውስጥ ገቡ። ጣሪያው ይበልጥ እየተከፈተ ሲሄድ ተጨማሪ ፊኛዎች እየሾለኩ መውጣቱን ተያያዙት። በመቶች የሚቆጠሩ ፊኛዎች በተከፈተው ጣሪያ መውጣት ስለቻሉ በኮከቦች በተሞላው የምሽት አየር ላይ እንደ ልባቸው ይደንሱ ጀመር። ከጣሪያው ስር አዳራሽ ውስጥ አንዳችም አይነት ጥርጣሬ የሌላቸው እንግዶችና ውጪ አውራ ጎዳናው ላይ ያሉት ህዝቦች በሙሉ አንጋጠው ፊኛዎቹን እየተመለከቱ የፕሮግራሙ ሰላማዊ አካላት መስሏቸው ዋው በማለት አድናቆታቸውን ይገልጡ ነበር። በምድር ቤቱ ወለል ላይ ጠረጴዛው ስር የተቀመጠውና በሪሞት ኮንትሮል እንዲሰራ የተጠመደው ጊዜ መቆጣጠሪያ መሳሪያ 45 ሰከንዶች ብቻ እንደቀሩት ያመለክት ነበር። ማይክ በገባበት ሁኔታ ካለበት ለመውጣት ሲሞክር በአንድ ላይ የታሰሩ ብዛት ያላቸው ፊኛዎች ጣሪያው ጠርዝ ላይ ተያይዘው ስላያቸው እነርሱን በጥሶ የማላቀቅ ሙከራ ሲያደርግ ፊኛዎቹ በጣቱ ጫፎች ይወዛወዙ ጀመር። በጠባባው መንገድ ምንም የሚይዘው ነገር ሳይኖር በጥንቃቄ በመራመድ ፊኛዎቹን ከተያዙበት አላቆ በመግፋት አየሩን እንዲንቧቸሩበት ነፃነት ሰጣቸው። ከዘመዶቻቸው ጋር ተቀላቅለው ጨለማውን በተለያየ ክለር ሲያደምቁት ማይክ ባለበት ሆኖ በመጨረሻ የወጡትን ፊኛዎች በአይኑ ሸኛቸው። ፊኛዎቹ ከፍታቸውን በመጨመር ሲንሳፈፉ በተለያዩ ቀለማት ጨለማውን ያሸበረቁት ቢሆንም ሳይታሰብ በድንገት ሰማዩ በፍንዳታ ተደበላለቀ። ከፍተኛ የፍንዳታ ጩኸት ተሰማ። ነጭና ቀይ የእሳት ነበልባል በኃይል ወደ አየር ውስጥ እየተተኮሰ ሲወጣ ይታይ ነበር። ከአሁን በፊት የሐምሌ 4 ቀን የአሜሪካ የነጻነት ክብረ በዓል ይህም በመሰለ በደመቀ ሁኔታ ፈጽሞ ተከብሮ አያውቅም። ይሄ ወደር የለሽ ነው ተባለለትና ከስር ያለው ሕዝብ ደስታውን ባልተቋረጠ ጭብጨባ ይገልጽ ጀመር። አልሰሜን ግባ በለው እንደማለት ነው። አዎ ማይክ በሐሳብም በጉልበትም በጣም ተዳክሞና መንቀሳቀስ ተስኖት የሆነው ሁሉ ሕልም እየመሰለው ፈዞ ይመለከት ነበር። በመላው ዓለም በስፋት በአራቱም ማዕዘናት በተመሳሳይ ሰዓት አንድ አይነት አቋም በመውሰድ እያደኑና እየሰበሰቡ ይዞ የማሰቡ ተግባር መካሄድ ቀጠለ። የአሜሪካው የውጭ ጉዳይ ሚኒስትር ከቁባቱ ጋር አልጋ ላይ እንዳለ ነበር የተኛበት ክፍል በር ተበርግዶ የተከፈተው። ምን ለማድረግና ምን ለማለት ነው? እናንተ ምን ሆናችኋል? ከሰዎቹ መካከል አንደኛው መታወቂያ ወረቀቱን አወጣና ኤፍቢአዮች ነን ሚስተር የውጭ ጉዳይ ሚኒስትር በቁጥጥር ስር ውለሃል
አባባላቸውን ባለማመን ሰዎቹን አፍጥጦ ተመለከታቸውና አብዶሽ መሆን አለባችሁ ከሱ ምንድነው አላቸው። አገርም በመክዳት በክለብ ውስጥ ተቀምጦ ቁርሱን በሚበላበት ወቅት ነበር ጀነራል ኦሊቨር ብሮክስ ኦርዲን ወደ ተቀመጠበት ቦታ በመሄድ ሁለት የፊቢአይ ወኪሎች በቁጥጥር ስር እንዲውል ያደረጉት። በፓርላማው የራት ግብዣ ላይ ተገኝቶ የመጠጥ ብርጭቆውን ለጤናችን እያለ በሚያጋጭበት ወቅት ነበር የክለቡ አስተናጋጅ ወዳለበት ቀረብ ብሎ ይቅርታ ሰር አሌክስ፣ እርሶን ለማናገር ሰዎች በር ላይ ይጠብቆታል ያለው ሰር አሌክስ ሃይዴ ሆይት ኬቢኤምፒ ፍሬደር በወጣበት አልተመለሰም፣ በዚያው በቁጥጥር ስር ዋለ። ፓሪስ ውስጥ የፈረንሳይ የንግድ ምክር ቤት ወይም ቻምበር ምክትል ፕሬዚዳንት የነበረው ሙሴ ባልደር የመድረክ ስብሰባ በመምራት ላይ ሳለ ነበር ተጠርቶ በፈረንሳይ የደህንነት አባላት ዲጂኤስኢ በቁጥጥር ስር የዋለው። ከልኩታ በሚገኘው የፓርላማ ህንፃ ውስጥ የሎክሳና አፈ ጉባኤ የሆኑት ቪሽኑን የህንድ ደህንነት አባላት አጣድፈው ሊሞዘናቸው ውስጥ በማስገባት ነበር በቀጥታ ወህኒ ቤት የወረወሯቸው። ሮም ውስጥ ቲር የተባለው ባለሥልጣን የተያዘው ቱርክ ሳውና ባዝ ውስጥ እንዳለ ነበር። የሚፈለጉ ሰዎችን በቁጥጥር ስር የመዋሉ ተግባር ቀጥሏል። በሜክሲኮ፣ በአልባንያ፣ በጃፓን ከፍተኛ ባለሥልጣኖች በቁጥጥር ስር እየዋሉ ለወህኒ ተዳረጉ። የጀርመን የፓርላማ አባላት ቡንድስታንግ፣ የኦስትሪያ ምክትል ሚኒስትር፣ የሩሲያ የነዳጅ ድርጅት ምክትል ሊቀመንበር አልቀረላቸውም። ዘብጥ እያወረዱ ወንጀለኞች የተባሉትን እያደኑ እስር ቤት የመወርወሩ ተግባር በተጠናከረ ሁኔታ ቀጥሎ የግዙፍና ታዋቂ መርከብ ኩባንያ ፕሬዝዳንትን፣ ኃይለኛ ተሰሚነትና አያሌ ተከታዮች ያሉትን የሠራተኞች ማኅበር መሪን፣ በቴሌቪዥን የኢቫንጀሊስት ሃይማኖት ዋና የስብከት ተዋናዩንና የነዳጅ ላኪዎች ማኅበር ኃላፊን ይቅር አላለም ነበር። በጣም የሚገርመው ኤዲ ማልትዝ ለማምለጥ ሲሞክር መገደሉ ነበር። አያሌ ሚስጥሮችን እንደያዘ ፔት ኮርነርስ ራሱን የገደለው ሁለት የኤፍቢአይ ወኪሎች ቢሮ በሩን ሰብሮ ለመግባት በሚሞክሩበት ወቅት ነበር። ሚሪና ማይክ ስላዴ ሚስጥር ክፍል ውስጥ ተቀምጠው ከዓለም ዙሪያ የሚመጣላቸውን ሪፖርት እየተቀበሉ ነበር። ማይክ በስልክ እያወራ ባለበት ወቅት በሪላንድ አለ። የደቡብ አፍሪካ መንግስት የሚሊተሪ ፖሊስ አባልን ነበር። የስልኩን እጀታ ወደ ቦታው መለሰና ወደ ሜሪ ዞር አለ። አብዛኞቹን አድነው በመያዝ በቁጥጥር ስር አውሏቸዋል። ከተቆጣጣሪውና ከኒዮሳሙኔዝ ወይም ኤንጅል በስተቀር። ኤንጅል ሴት መሆኗን ማንም ያወቅ አልነበረም በማለት ሜሪ ተደነቀች። በጣም የምትገርም ነበረች። ሁላችንንም አሞኝታናለች። ላንትዝ ለነጻነት አርበኞች ኮሚቴ መግለጫ ሲሰጥ እርሷን ያቀረባት እርሷ የኤንጅል አገናኝና ወዳጅ ናት በማለት ወፍራም፣ አስቀያሚና ደደብ እንደሆነች አድርጎ ነበር አለ ማይክ። ስለ ተቆጣጣሪውስ በማለት ሜሪ ጠየቀችው። ተቆጣጣሪውን ማንም ሰው በአካል አግኝቶትና አይቶት አያውቅም። ትዕዛዞችን የሚያስተላልፈው በስልክ ነበር። በጣም ብልህ፣ ጎበዝና በጣም ጠንካራ አደራጅ፣ አቀናጅና አቀናባባሪ ነው። ኮሚቴው በትናንሽ ቡድኖች የተከፋፈለ ነው። በመሆኑም አንደኛው ቡድን የሚያደርገውን ሌላኛው ፈጽሞ አያውቅም።
ኤንጅል ተናዳለች። ተናዳለች ብቻ ሳይሆን እሳት ለብሳለች። የተጎዳ እንስሳ መስላለች። ኮንትራቱ ባልታወቀ መንገድ ስህተቱስ በመውደቁ እቅዱ ሁሉ ሳይሳካ ቀርቷል። ያም ሆኖ ግን እቅዱን ለማሳካትና ሁለተኛ ሙከራ ለማድረግ ስትዘጋጅ ነበር የከረመችው። ዋሽንግተን ውስጥ ላለ አንድ የግል ስልክ ቁጥር ደወለች። ለዛ ቢስ የሆነውና የፈዘዘውን ድምጿን በመጠቀም ኤንጅል ማሰብና መጨነቅ እንደሌለብን ንገሪው ብሎኛል። ያልታሰቡ ጥቂት ነገሮች ድንገት ስለተከሰቱ ነው እቅዱ ያልተሳካው። ያንንም በፍጥነት አስተካክለዋለሁ ብሏል ሚስተር። በሚቀጥለው ጊዜ ሁሉም ይሞታሉና ስትል አቋርጣትና በሚቀጥለው ጊዜ ብሎ ነገር የለም በማለት በኃይለኛ ቁጣ መልስ ሰጣት። ኤንጅል ከችሎታው መነስና ከግድ የለሽነቱ የተነሳ ብልሽት ሽቱን አውጥቶታል። ከአማተር አይሻልም። ኤንጅል እንደነገረኝ ላንቺ ስለነገረች ነገር እኔ ደንታ የለኝም። የእርሱ ነገር ተደምድሟል። አንድ ሳንቲም አያገኝም። ለዚያ የውሻ ልጅ ከዚህ ጉዳይ እንዲርቅ አስጠንቅቀሽ ንገሪው። ካሁን በኋላ አይመለከተውም፣ አያገባውም። ስራውን እንዴት ማከናወን እንዳለበት የሚያውቅ ሌላ ባለሙያ ሰው ፈልጋለሁ ካላት በኋላ ስልኩን ጥርቅም አድርጎ ዘጋው። ይሄ መጥፎ ዲቃላ በማለት አሰበችና ኤንጅልን ከአሁን በፊት ፈጽሞ በዚህ አይነት ሁኔታ የቀረበው ያስተናገደውና በድፍረት የተናገረው ማንም ሰው አልነበረም። ወደፊትም እንዲያልኩት እያለ የሚኖር አይኖርም። ይህ ከሆነ የኤንጅል ሕልውና ማንነት ተደፈረ ወይም አደጋ ላይ ነው ማለት ነው። ሰውየው ስለ ድፍረቱ ሊከፍለው የሚገባው ተመጣጣኝ ቅጣት ሊበረከትለትና እርሱም በጸጋ ሊቀበሉ ይገባል። ግን ዋጋውን የሚያገኘው እንዴት ነው? በሚስጥር ክፍል ውስጥ ያለው የግል ስልክ ድምፅ አሰማ። ሜሪ አነሳችውና ሄሎ አለች። የደወለው ስታንተ ሮጀርስ ነበር። ሜሪ በሰላም ተርፈሻል? ልጆች ሁሉ ደህና ናቸው አይደል? ሁላችንም ደህና ነን ስታን። እግዚአብሔር ይመስገን፣ አብቅቷል። የተፈጸመውን ሁሉ እስቲ በትክክል ንገሪኝ። ኤንጅል ነበረች። መኖሪያ ቤቱን ለማፈንዳት አቅዳ ነበር የተንቀሳቀሰችው። እናም ስትል አቋርጣትና እርሱ ማለትሽ ነው በማለት ጠየቃት። የምን እርሱ አመጣህብኝ? ወንድ አይደለም፣ ኤንጅል ሴት ናት። ስሟም ኒውስ ሳሞኔዝ ነው ስትለው በአባባሏ ክውሉ ስለደነገጠ ረዘም ላለ ጊዜ በዝምታ ተዋጠ። ኒውስ ሳሞኔዝ ያቺ ወፍራም አስቀያሚና ደደብ ሴት ኤንጅል ነበረች? ሜሪ በጣም ከመደንገጧ የተነሳ በድንገት ብርድ ሰውነቷን ሲወራት ተሰማት። ከዚያም ትክክል ነስታን አለችው። ላደርግልሽ የምትፈልጊው ነገር አለ ሜሪ? የለም፣ ልጆቹን ለማየት ልሄድ ነው፣ በኋላ እናግርሃለሁ አለችውና የስልክ እጀታውን ቦታው ላይ መልሳ ባለችበት ፈዛ ተቀመጠች። ማይክ ስላዴ በደንብ አስተዋላትና ምንድን ነው ነገሩ በማለት ጠየቃት። ሃሪ ላንትዝ ስለ ኒውስ ሳሞኔዝ የተናገረው ለጥቂት የኮሚቴ አባላት ብቻ ነው ብለኸኝ ነበር አይደል? አዎ። ስታንተ ሮጀርስ በሚገርም ሁኔታ አሁን ስለ እርሷ ገለጣ አደረገልኝ። ኤንጅል የተሳፈረችበት አውሮፕላን ዳላስ አውሮፕላን ጣቢያ እንዳረፈ ከአውሮፕላን ወረደችና ወደ አንድ የህዝብ ስልክ ጎጆ በመሄድ ለተቆጣጣሪው የግል ስልኩ ላይ ደወለችለት። ጆሮዋ በተለመደ ድምፅ ስታንተ ሮጀርስ ነኝ አላት ስልኩን ያነሳው ግለሰብ። ከሁለት ቀናት በኋላ ማይክ፣ ኮሎኔል ማክሌና ሜሪ በኤምባሲው የስብሰባ አዳራሽ ውስጥ ተቀምጠው ነበር። የኤሌክትሪክ ባለሙያ ፍተሻውን በማከናወን የተደበቁ የድምፅ መቅረጫዎችን አላቆ እንደጨረሰ አሁን ሁሉም ነገር በአንድ ላይ ተገጣጥሟል። ተቆጣጣሪው የተባለው ስታንተ ሮጀርስ መሆን አለበት። ያም ሆነ ግን ከመካከላችን አንዳችንም አልጠረጠርንም፣ አልገመትንም፣ ወደ እሱ አቅጣጫ ፈጽሞ አላሰብንም ነበር። እኔን ለመግደል ለምን ፈለገ በማለት ሜሪ ከጠየቀች በኋላ በመጀመሪያ የኔን አምባሳደር ሆኖ መሾም ተቃውሞ ነበር፣
ይህንንም በራሱ አንደበቱን ያረጋግጠልኝ አለችው። ማይክ ገለጻውን ጀምርላትና አንቺና ልጆቹ በምሳሌነት መጠቀስ የምትችሉና በቀላሉ ሕዝብ ቀልብ ውስጥ የምትገቡ መሆናችሁን ሲያረጋግጥ ወዲያውኑ አስተሳሰቡን ቀይሮ ሰልፉን አስተካከለ። ከዚያ በኋላ ሽንጡን ገትሮ አንቺ ተመርጠሽ ሹመቱን እንድታገኝ መታገል ጀመረ። እዚህ ላይ ነበር እኛን ከመሮጫው መሙጭ እንድንሆን ያደረገንና ያታለለን። በየትኛውም መልኩ የአንቺ ደጋፊ ሆኖ ነው የዘለቀው። አዎ፣ በየሚዲያው ጎልተሽ እንድትታይ የሚችለውን ሁሉ አድርጓል። ይሄም አንቺ በትክክለኛው ቦታዎችና በትክክለኛ ሰዎች ዘንድ መታወቅሽንና የመነጋገሪያ ርዕስ መሆንሽን እስከ ማረጋገጥ የዘለቀ ተግባርን ማከናወንን የግድ ይል ነበር። ስታንተን ሮጀርስ ይሄንን በብቃት ተወጥቷል። እርሱ ከዚህ ሁሉ ውስጥ መግባቱን ለምንድን የፈለገው? ስታንተን ሮጀርስ፣ አዎ፣ ፖል ኤሊሰን ፕሬዝዳንት መሆኑን አምኖ ለመቀበል ፍቃደኛ አልነበረም። የተታለለና የተጭበረበረ መስሎን የታየው የጀመረው ሊበራል ሆኖ ነበር። ኋላ ላይ ግን የቀኝ ዘመም አክራሪ ወይም ደግሞ ለውጥ የማትፈልግ ሚስት አገባ። የእኔ ግምት ሚስቱ አስተሳሰቡን ቀይረዋለች የሚል ነው። እስካሁን አላገኙትም እንዴ? አላገኙትም፣ ጠፍቷል። ያም ሆኖ ግን ራሱን ደብቆ ለረጅም ጊዜ ሊቆይ አይችልም። የስታንተን ሮጀርስ ጭንቅላት በዋሽንግተን ቆሻሻ ማከማቻ ገንዳ ውስጥ ተጥሎ ተገኘ። ዓይኖቹ ተጎልጉለው ወጥተዋል። ከዋይት ሃውስ ፕሬዚዳንት ቴሊሰን ደወለላትና የሥራ መልቀቂያሽን አልተቀበልኩትም አላት። አዝናለሁ ሚስተር ፕሬዚዳንት፣ ነገር ግን እኔ አልችልም። ሜሪ፣ አዎ፣ ምን አይነት አስቸጋሪ ሁኔታዎችን ተጋፍጠሽ እንዳለሽ እረዳለሁ። ያም ሆኖ ግን አንቺ ሮማንያው ሥልጣንሽን ይዘሽ እንድትቀጥ ይጠይቅሻለሁ። ያለፍኳቸውን ሁኔታዎች የሚያውቅልኝ አለ ወይ? እረዳለሁ፣ አውቃለሁ የሚለኝ በማለት አሰበች። ሊታመን ከሚችለው በላይ ነበር ገራገር የነበረችው። በአምባሳደርነት ወደ ሮማንያ የመጣችው አይነተኛ አርያ ሆናለሁ በሚል ከፍተኛ ተስፋ ተሞልታ ነበር። የሀገሯ መንፈስ የምታንጸባርቅ ምልክት የመሆን ፍላጎት ነበራት። አሜሪካኖች በእርግጥ ምን ያህል ጥሩ ሰዎች እንደሆኑ ለመላው ዓለም ለማሳየት አስባ ነበር ኃላፊነቱን ተቀብላ ከሀገሯ ርቃ ለመስራት ፍቃደኛ የሆነችው። ያንን ሁሉ ጊዜ ያሳለፈችው ግን እንደ ድመት የእግር መዳፍ ለስላሳ ሲረግጧት የምትመችና ትንቡክ ትንቡክ የምትሉና ነው። ለፕሬዚዳንቷ፣ ለሀገሯ መንግሥትና በአካባቢዋ ላሉ ሰዎች ለዓላማቸው ለሚፈልጓቸው ነገሮች መሳኪያና መጠቀሚያ ሆና ነው የኖረችው። እርሷና ልጆቿ ለሞት አደጋ ተጋልጠው ተሰጡ። ኤድዋርድ ትዝ አላትና ያገዳደሉን ሁኔታ እንዲሁም ሉዊስን ውሸቶቹንና አሟሟቱን ጭምር አስታወሰች። በመጨረሻም ኤንጅል ያደረሰችውን ጥፋትና ከጥፋት በፊት ተፈጥሮ የነበረውን ሁኔታ በዝርዝር አስታወሰች። ዛሬ ወደ ሮማንያ በመጣው ጊዜ የነበርኩት ተመሳሳይ ሴት አይደለሁም። የዋህና ቅን ልቦና የነበረኝ ሴት ነበርኩ። በአስቸጋሪና በፈታኝ ሁኔታዎች ውስጥ ያለፍኩ በመሆኔ በዚያው መጠን አመለካከት የተለውጧል፣ አድጓል። አዎ፣
ካሁን በፊት አንዳንድ ነገሮችን ልፈጽም ብቃቱ ነበረኝ። ደሞ ተሳክቶልኛል። አና መርፊን ከስር ቤት አስፈትቼ ለሀገሩ አብቅቻታለሁ። የህል ምርቶቻችን እንዲሸጡ ተደራድሬ በማሸነፍ ሀገሪ ተጠቃሚ እንድትሆን አድርጌያለሁ። የፕሬዝዳንቱን ልጅ ህይወት ታድጌያለሁ። የሮማንያ መንግስት የባንክ ብድር እንዲፈቀድለት የበኩሌን ተወጥቻለሁ። እንዲሁም ጥቂት ይሁዳውያን ክርስቲያኖችን አድኛለሁ በማለት ስታስብ ቆየች። ሄሎ፣ እያዳመጥሽን ነው? ስልኩ ላይ ነው ያለሽው? አዎ ጌታዬ። በጠረጴዛዋ ላይ አሻግራ ማይክ ስላዴን ተመለከተችው። ወደ ኋላው ጋደድ በማለት ወንበሩን ተደግፎ እርሷን እያስተዋላት ነበር። ፕሬዚዳንቱም አንቺ እውነተኛና አስደናቂ ተግባርን ያከናወንሽው፣ ሁላችንም ባይል ኮርተንብሻል ካላት በኋላ በመጨረሻም ጋዜጦቹን አይተሻቸዋል በማለት ጠየቃት። እርሷ ለጋዜጦች አንዳችም ደንታ አልነበራትም። እዚያ የምፈልገው ሰው አንቺን ነው፣ ለሀገራችን ታላቅ አገልግሎትን የምታበረክችው የኔ ውድ በማለት ሊያግባባት ከሞከረ በኋላ መልስ ይጠብቅ ጀመር። ሜሪ መልስ ከመስጠቷ በፊት ውሳኔዋ ምን መሆን እንዳለበት ከፍተኛ ትኩረት በመስጠት በጥንቃቄ ታስብ ጀመር። በአሁን ጊዜ ጥሩ አምባሳደሩኝ ያለው እዚህ ደግሞ በተጨማሪ መሰራት ያለባቸው ብዙ ጅምር ስራዎች አሉ በማለት አገናዘበችና በመጨረሻም እንዲህ አለችው። ሚስተር ፕሬዚዳንት፣ እዚህ ለመቆየት የምስማማ ከሆነ ሀገራችን ለኮሪና ሶኮሎ ጥገኝነት መስጠት አለባት። አዎ ይህን አቀርባለሁ። ይህን ሀሳቤን ትቀበልኛለህ? አዝናለሁ ሜሪ፣ ያን ለምን እንደማናደርግ ወይም ማድረግ እንደማንችል ከአሁን በፊት ገልጬልሻለሁ። ፕሬዚዳንት ሊዩኒስኩን ያስቀይመዋል። እናም እርሱ ከምንም አይቆጥረውም። እኔ ሊዩኒስኩን አውቀዋለሁ። ሚስተር ፕሬዚዳንት፣ ቁርጠኛው ጊዜ ሲመጣ እርሷን ለመደራደሪያነት ሊጠቀምባት ነው የሚፈልገው። ፕሬዚዳንቱ በተራው በሐሳብ ተውጦ መልስ ከመስጠቱ በፊት ለረጅም ጊዜ በጸጥታ ቆየ። ከዚያም ከሮማንያ እንዴት አድርገሽ ታስወጫታለሽ በማለት ጠየቃት። የጦሩ የጭነት አውሮፕላን ነገ ጠዋት እዚህ ይደርሳል። በዚያ ውስጥ አሳፍሬ ያስወጣታለሁ። ንግግራቸውን ቆም አደረጉ። ከዚያም ገባኝ፣ በጣም ጥሩ፣ ከሴኔቱ ጋር እነጋገርበታለሁ። ይህ ብቻ ከሆነ ሜሪ ማይክን እንደገና ተመለከተችውና፣ ይህ ብቻ አይደለም ጌታዬ፣ አንድ ተጨማሪ ነገር ይቀራል። ማይክ ስላዴ ከኔ ጋር እዚህ በመቅረት አብሮኝ እንዲሰራ እፈልጋለሁ። በጣም እፈልገዋለሁ። ጥሩ ቡድን እንሰራለን። ማይክ ለራሱ ፈገግ እያለ ተመለከታት። ይሄ እንኳን የሚቻል አይመስለኝም። ማይክ እዚህ እንዲመለስ እፈልጋለሁ። ሌላ ስራ እንዲያከናውን ከመምጣቱ በፊት ተመድቦለታል። አዎ። ሜሪ የስልኩን እጀታ በመያዝ ምንም ነገር ሳትናገር ቁጭ አለች። ፕሬዚዳንቱ መናገሩን ቀጠለና፣ ሌላ ሰው እንልክልሻለን። በራስሽ ምርጫ አብሮሽ እንዲሰራ የምትፈልጊውን ማንኛውንም ሰው መምረጥና መውሰድ ትችያለሽ። እንደገና ዝምታ ሰፈነ። ሜሪ በእውነት ነው የምልሽ፣ ማይክ እዚህ በጣም ያስፈልገናል ሲላት፣ ማይክን እንደገና አይት አደረገችው። ሜሪ ሄሎ ሄሎ፣ ምንድን ነው ነገር? አንድ አይነት መመሪያን ላለመቀበል ማስፈራራት ነው እንዴ? አላት ፕሬዚዳንቱ። ሜሪ ጸጥ በማለት የሚላትን ትጠባበቅ ጀመር። በመጨረሻም ፕሬዚዳንቱ እያጉረመረመ ሐሳቧን በከፊልም ቢሆን ተቀበለና፣ መልካም፣ አንቺ ማይክን በጣም የምትፈልጊ ከሆነ የሮማንያ ቆይታውን ለጥቂት ጊዜ ማራዘም እንችላለን ብዬ አስባለሁ አላት። ሜሪ ልቧ ቀለል ሲለው ተሰማት። ከዚያም አመሰግናለሁ ሚስተር ፕሬዚዳንት፣ አምባሳደር ሆኜ እዚህ ብቆይ ደስ ይለኛል አለችው። ፕሬዚዳንቱ ጉዳዩን ስለጨረሰ ከመለያየታቸው በፊት አንድ ነገር ሊነግራት ፈለገ። ኃይለኛና ምርጥ ተደራዳሪ ነች ክብርት አምባሳደር፣ እዚያ ያለሽን ሥራ ስትጨርሲ አንቺ በጣም ደስ የሚያሰኙ ጥቂት እቅዶች በአእምሮ ውስጥ አሉኝ። ለማንኛውም መልካም ዕድል። ከአስቸጋሪና ከአደገኛ ሁኔታዎች ራስሽን አርቂ። አዎ ራስሽን ጠብቂ እሺ፣ በማለት ተሰናብቷት ስልኩን ዘጋ። ሜሪ የስልኩን እጀታ በቀስታ ወደ ቦታው መለሰችና ማይክ ስላዴን አሻግራ እየተመለከተችው
እዚህ መቆየት ነው። ራሴን ካስቸጋሪ ነገሮች እንድጠብቅ ነግሮኛል አለችው። ማይክ ፈገግልና ቀልድ ያውቃል። አዎ ማቀለድ ይችልበታል አላትና ከተቀመጠበት ተነስቶ ሜሪ ወደ ተቀመጠችበት ተራመደ። ከዚያም አንቺ ለመጀመሪያ ጊዜ ሳገኝሽ ያልኩሽን ታስታውሻለሽ? እንከን የማይወጣላት አዎ እንደዛ ብዬ እንደጠራሁሽ ትዝ ይልሻል? እንዴት ትዝ አይለኝም? በደንብ አስታውሳለሁ እንጂ። የዚያን ጊዜ ተሳስቼ ነበር። አሁን ነው በትክክል እንከን የሌለሽ ብዬ መጥራት ያለብኝ ሲላት፣ ሰውነቷን ውስጡ ሙቀት ተሰማትና ኦ ማይክ አለችው። እዚህ መቆየቴ ካልቀረ አዎ ክብርት አምባሳደር፣ ከሮማንያ የንግድ ሚኒስተር ጋር በገጠሙን ችግሮች ላይ ብናወራ የሚሻል ይመስለኛል ካላት በኋላ አይኗ ውስጥ እየተመለከታት ለስለስ ባለና ቃና ባለው አነጋገር ቡና አላት።